ብቻ ነው የለት ዋናው እና ዜናዎች። ኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ትናንት ባካሄደው ምርጫ ፕሮፌሰር ብርሃኑ ነጋን በድጋሚ መሪ አድርጎ መረጠ። በፕሮፌሰር ብርሃኑ ስር በጥምር አመራር ስብስብ ለውድድር የቀረቡት አርክቴክት ዮሐንስ መኮንን ደግሞ የፓርቲው ምክትል መሪ ሆነው ተመርጠዋል። ምርጫው በፓርቲው አንደኛ መደበኛ ጠቅላላ ጉባኤ ላይ ተካሄደ ነው። ከትናንት በስቲያ ጀምሮ ሲካሄድ በነበረው የፓርቲው ጠቅላላ ጉባኤ ላይ 890 ጉባኤተኞች ተሳትፈዋል። ፓርቲውን ለመምራት በእጩነት የቀረቡት ፕሮፌሰር ብርሃኑና ከዚህ ቀደም የፓርቲው ምክትል መሪ የሆኑት አንዱዓለም አራጌ ሲሆኑ በቅድመ ተከተል 549ና 326 ድምጽ አግኝተዋል። ከሁለቱ ተወዳዳሪዎች በተጨማሪ ጸጋው ታደለ የሚባሉ አባል ለመሪነት በእጩነት የቀረቡ ቢሆንም ራሳቸውን ከውድድር አግልለዋል። የፓርቲው የህዝብ ግንኙነት ኃላፊ ትግስት ወርቅነህ ያንዳንዱ ተወዳዳሪ ለውድድር ሲቀርብ ከነ ምክትሉ እንደሆነ አስረድተው ሶስተኛው እጩ ግን ምክትል ማሟላት አልቻሉም ነበር ሲሉ ለቃና ተናግረዋል። በዚህ ምክንያት ለፓርቲው ምርጫ ማሟላት ያለብኝን ነገር ባለማሟላቴ ከውድድሩ ራሴን አግልያለሁ በማለት ደብዳቤ መጻፋቸውን ጠቁመዋል። የተመረጡት የፓርቲው መሪዎች የሚቀጥለው ሀገራዊ ምርጫ እስኪካሄድ እና ፓርቲው ለምርጫ ራሱን እስከሚያዘጋጅበት ጊዜ ድረስ የሚያገለግሉ ይሆናል። ፓርቲው በተጨማሪም ሊቀመንበርና ምክትል ሊቀመንበር እንዲሁም ጸሐፊና የፋይናንስ ኃላፊ ምርጫዎች አድርጓል። ፓርቲውን በምክትል ሊቀመንበርነት ሲያገለግሉ የቆዩት ዶክተር ጫኔ ከበደ በሊቀመንበርነት የተመረጡ ሲሆን የሸዋስ አሰፋን ተክተው በኃላፊነቱ ለቀጣዩ ሶስት ዓመታት የሚያገለግሉ ይሆናል። በዶክተር ጫኔ አመራር ስር የተወዳደሩት ዶክተር አማኑኤል ኤርሞን ደግሞ የፓርቲው ምክትል ሊቀመንበር ሆነው ተመርጠዋል። ከዚህ በተጨማሪ ፓርቲው ላለፉት አራት ዓመታት በዋና ጸሐፊነት ያገለገሉት አበበ አካሉ ደግሞ በድጋሚ በቦታው የሚቀጥሉ ይሆናል። እንዲሁም አንድነት ሽፈራውን የፓርቲው የፋይናንስ ኃላፊ ሆነው ተመርጠዋል። በ2011 ዓ.ም ግንቦት መጀመሪያ በሰባት ፓርቲዎች ውህደት የተመሰረተው ኢዜማ ከወራት በኋላ ደግሞ ስምንተኛ ፓርቲን ጨምሮ የኢትዮጵያን ፖለቲካ መቀላቀሉ የሚታወስ ነው። ገዢው ብልጽግና አብላጫ ድምጽ ባገኘበት ስድስተኛው ሀገራዊ ምርጫ ኢዜማ በፌዴራል ፓርላማ አራት ተወካዮች ያሉት ሲሆን መሪው ብርሃኑ ነጋ ደግሞ ጠቅላይ ሚኒስትር አብይ አህመድ በካቢኔያቸው የትምህርት ሚኒስትር አድርገው ሾመዋቸዋል። ሱዳን ከኢትዮጵያ ጋር ባላት ግንኙነት ለሁለቱ ሀገራት ጥቅም ሲባል ግልጽ ራዕይ አስቀምጦ የመስራትን አስፈላጊነት እንደምትቀበል ገለጸ። ትናንት በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ ከሱዳኑ የውጭ ጉዳይ ሚኒስቴር ምክትል ጸሐፊ አምባሳደር ደፍአላ አልሃጅ ጋር በሁለቱ ሀገራት ወቅታዊ ግንኙነት ዙሪያ ውይይት ማድረጋቸው ተገልጿል። ውይይቱን ተከትሎ የሱዳን ዜና አገልግሎት ባወጣው ዘገባ በውይይቱ ላይ አምባሳደር ደፍአላ ለሁለቱ ሀገራት ጥቅም ሲባል ግልጽ ራዕይ አስቀምጦ የመስራት አስፈላጊነትን እንደሚቀበሉት መግለጻቸውን ጠቅሷል። በሱዳን የኢትዮጵያ ኤምባሲ በፌስቡክ ገጹ ባወጣው መግለጫ በውይይቱ ወቅት አምባሳደር ይበልጣል በሁለቱ ሀገራት መንግስታት መካከል ልዩነቶች ቢከሰቱም እንኳን ዘላቂና ስትራቴጂያዊ ጥቅሞችን ግምት ውስጥ በማስገባት በሰከነና በሰላማዊ መንገድ ለመፍታት መስራት ያስፈልጋል ማለታቸውን ጠቅሷል። በተጨማሪም የኤምባሲው መግለጫ አምባሳደር ደፍአላ ሰላማዊ ግንኙነትን ለማጠናከርና ልዩነቶችን በውይይትና ሰላማዊ መንገድ ለመፍታት ሱዳን ዝግጁ ናት ማለታቸውን አስፍሯል። ምክትል ዋና ጸሐፊው የኢትዮጵያ ኃይሎች በሱዳን ጦር ወታደሮች ላይ ፈጽመውታል ያሉትን ግድያ በመኮንን ሱዳን ዜጎቿንና ግዛቷን የሚያስጠብቅ ሁሉንም እርምጃ የመውሰድ መብት አላት ሲሉ ለአምባሳደር ይበልጣል መናገራቸውን የሱዳን ዜና አገልግሎት ዘገባ ያሳያል። ከሳምንት በፊት የሱዳን ጦር ሰባት የተማረኩ ወታደሮችና አንድ ሲቪል በኢትዮጵያ ጦር ከዓለም አቀፍ ሕግ ውጪ በሆነ መልኩ ተገለውብኛል ማለቱን ተከትሎ የሁለቱ ሀገራት የድንበር ውዝግብ ውጥረት ውስጥ ገብቶ ቆይቷል። ኢትዮጵያ ለሞቱት ሰዎች ሀዘኗን በመግለጽ በተደጋጋሚ በኢትዮጵያ ጦር ላይ የቀረበው ውንጀላ ሀሰት ነው ያለች ሲሆን ባለፈው አርብ ጋዜጣዊ መግለጫ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሰክረተሪ ቢለኔ ስዩም የሱዳን ጦር ከሚሊሻዎች ጋር ነው የተዋጋው፣ የኢትዮጵያ ጦር በዚህ አልተሳተፈም፣ የተገደለ የጦር ምርኮኛም የለም ማለታቸው ይታወሳል። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ወይም ኢኮዋስ በማሊ ወታደራዊ መንግስት ላይ ጣላቸውን ማዕቀቦች ለማንሳትና የቡርኪና ፋሶ ወታደራዊ አገዛዝ ያቀረበውን የሽግግር ጊዜ ለመቀበል ተስማማ። ትናንት የኢኮዋስ አባል ሀገራት መሪዎች በመፈንቅለ መንግስት ወታደራዊ አገዛዝ በተመሰረተባቸው ማሊ፣ ጊኒና ቡርኪና ፋሶ ስልጣንን ወደ ሲቪል ለማዞር እየተደረጉ ያሉ ጥረቶችን ለመመልከት በጋና መዲና አክራ ተገናኝተው ነበር። በስብሰባቸው መሪዎቹ የማሊ ወታደራዊ መንግስት በፈረንጆቹ 2024 ዓ.ም ስልጣኑ ለሲቪል አስተዳደር ለማስተላለፍ ያስቀመጠውን ቀነ ገደብ በመቀበል ተጥለው የቆዩ ማዕቀቦችን አንስተዋል። በተመሳሳይ የቡርኪና ፋሶ ወታደራዊ መንግስት ያስቀመጠውን የሁለት ዓመት የሽግግር ጊዜ መቀበላቸውን አስታውቀዋል። የኢኮዋስ ኮሚሽን ፕሬዚዳንት ዣን ክላውድ ካሲ ብሩ ለጋዜጠኞች በሰጡት መግለጫ ተቋማቸው የማሊን ሁኔታ መከታተል እንደሚቀጥል ገልጸው ሀገሪቷ ከአባልነት እንድትታገድ ያሳለፈውን ውሳኔ አለመሻሩን አስታውቀዋል። የኢኮዋስ ማዕቀቦቹን የማንሳት ውሳኔ ወደፊት በሚኖር ፕሬዚዳንታዊ ምርጫ በስልጣን ላይ የሚገኘው ወታደራዊ
ወታደራዊ ቡድን አባላት እንዳይሳተፉ የሚጠይቅ መሆኑን የተቋሙ ልዑካን ለአጃንስ ፍራንስ ፕሬስ ተናግረዋል። በማሊ በፈረንጆቹ ነሐሴ 2020 እንዲሁም በግንቦት 2021 ዓ.ም በጊኒ በመስከረም 2021 ዓ.ምና በቡርኪና ፋሶ ደግሞ ባለፈው የፈረንጆቹ ጥር ወር ወታደራዊ ቡድኖች በመፈንቅለ መንግስት ስልጣን መቆጣጠራቸው ይታወሳል። ሁኔታው ወደ ሌሎች የቀጠናው ሀገራት እንዳይስፋፋ ያሰጋው ኢኳስ በሀገራቱ ላይ ማዕቀቦችን መጣሉ ይታወሳል። ይሁን እንጂ የማሊ ወታደራዊ ቡድን ለቀጣዮቹ 5 ዓመታት ሀገሪቷን የመምራት እቅድ እንዳለው ማስተዋወቁን ተከትሎ ከሁለቱ በተለየ በማሊ ላይ ጠንካራ የንግድና ኢኮኖሚያዊ ማዕቀቦችን መጣሉ ይታወሳል። እነዚህ ማዕቀቦች ወደብ አልባ የሆነችውንና ደካማ ምጣኔ ሀብት ያላትን ማሊ በእጅጉ መጉዳቱ የተገለጸ ሲሆን ከወራት ድርድር በኋላ ባለፈው ሳምንት የማሊ ባለስልጣናት ፕሬዝዳንታዊ ምርጫውን በፈረንጆቹ 2024 ዓ.ም እንደሚያደርጉ ማስተዋወቃቸው ይታወሳል። የአዲስ አበባ ከተማ ንግድ ቢሮ 8 የነዳጅ ቦቴዎችን መውረሱን አስታወቀ። በመንግስት የተሰጠውን መመሪያ ችላ በማለት እጥረት እንዲከሰት ከህግ ውጪ ነዳጅ የጫኑ ቦቴዎች ወደ ከተማ እንዳይገቡ ያደረጉ 8 የነዳጅ ኩባንያ ቦቴዎች መውረሱን ቢሮው በፌስቡክ ገጹ ገልጿል። ቦቴዎች የተወረሱባቸው የነዳጅ ኩባንያዎች የትኞቹ እንደሆኑ ቃና ከቢሮ መረጃ ለማግኘት ያደረገው ጥረት አልተሳካም። የተወረሰው ነዳጅም በማደያዎች በኩል እንዲከፋፈል መደረጉን ቢሮ ገልጿል። የተወረሱት ቦቴዎች ተደብቀው መገኘታቸውን የገለጹት የቢሮ ምክትል ኃላፊ መስፍን አሰፋ ህግ አክብረው በማይሰሩ የነዳጅ ድርጅቶች ላይ እርምጃው ተጠናክሮ ይቀጥላል ብለዋል። ከትናንት በስቲያ በተመሳሳይ ቢሮ ሆን ተብሎ ወደ ከተማ መግባት የሚገባውን ነዳጅ በሰዓቱ እንዳይገባ በማድረግ በተለያዩ ቦታዎች የተሸሸጉ 80 ሺህ ሊትር የሚጠጋ የነዳጅ ዘይት የያዙ 2 ቦቴ መውረሱን አስታውቆ ነበር። ሰሞኑን በከተማዋ ለተከሰተው የነዳጅ እጥረት ምክንያቱ የአቅርቦት ሳይሆን ከመጪው የነዳጅ ድጎማ አተገባበር ቅያሬ ጋር በተያያዘ ዋጋ ይጨምራል በሚል እሳቤ የተፈጠረው ሰው ሰራሽ እጥረት ስለመሆኑም ሲገልጽ ሰምቷል። የተከሰተውን የነዳጅ እጥረት አስመልክቶ ባለፈው ሳምንት መግለጫ የሰጠው የነዳጅና ኤነርጂ ባለስልጣን ከ200 በላይ የሚሆኑ የነዳጅ ጫኝ ቦቴዎች በአፋር፣ በምስራቅ ሸዋ፣ ሞጆና ሌሎች የሀገሪቱ አካባቢዎች ራሳቸውን ሸሽገው እንደተገኙ ገልጾ በዕለቱ አዲስ አበባ እንዲገቡ ቀነ ገደብ መስጠቱ ይታወሳል።